ፖሊሳካራይድስ ፖሊሳካራይድስ አር ኮምፕሌክስ ካርቦሃይድሬትስ። ስለ ካርቦሃይድሬቶች እያየን ነበር፣ ሞኖሳካራይድ፣ ዳይሳካራይድ ምን እንደሆኑ አይተን ነበር ባለፈው ጊዜ። ሞኖሳካራይድ ማለት ሲንግል ሹገር የሆኑ ካርቦሃይድሬቶች ናቸው። ዳይሳካራይድ ስንል ደግሞ ሁለት ሞኖሳካራይዶች አንድ ላይ ሲሆኑ፣ ፖሊ ሲሆን ደግሞ ብዙ ሞኖሳካራይዶች አንድ ላይ ሆነው የሚሰጡት ካርቦሃይድሬት ነው። ለዛ ነው ኮምፕሌክስ ካርቦሃይድሬት የተባለው። እና ዜር ሞለኪውልስ አር ቢውልታስ ሜኒ ሃንድርድስ ኦፍ ሞኖሳካራይድስ ሞለኪውል ጆይን ቱጌዘር ባይ ፎርሚንግ ኮንደንሴሽን ሊንክስ። እና ብዙ መቶዎች ወይም በመቶዎች የሚቆጠሩ ሞኖሳካራይዶች አንድ ላይ ሆነው በኮንደንሴሽን ሊንክ አንድ ላይ በመሆን በመገናኘት የሚሰጡት ነው ፖሊሳካራይድ የምንለው። እና ስታርችስ የፖሊመር ኦፍ አልፋ ግሉኮስ። ስታርችን እንደ ምሳሌ ብንወስደው ፖሊሳካራይድ ነው። ፖሊሳካራይድ ማለት ያው ፖሊመር ማለት ነው። ፖሊመር የብዙ ሞኖመሮች የብዙ ተመሳሳይ ሞኖመሮች ውጤት አንድ ላይ ሲሆኑ በኮንደንሴሽን ሊንክ። በኮንደንሴሽን ሊንክ ማለት ኤች ቱ ኦ እንደ ፕሮዳክት ይወጣል። ኤች ቱ ኦ ከሁለቱ ከሚገናኙት ካርቦሃይድሬቶች ወይም ሞኖሳካራይዶች እንደ ፕሮዳክት ሲወጣ ለቦንድ እንዲሰራ ማለት ነው። ያ ማለት ግላይኮሲዲክ ሊንኬጅ ወይንም ቦንድ እንዲሰራ ወይንም እንዲገናኙ። እና ሳም ፖሊሳካራይድስ አር ስቶሬጅ ሞለኪውልስ። አንዳንዶች እንደ ስቶሬጅ ያገለግላሉ። አንዳንድ ፖሊሳካራይዶች ስቶሬጅ ማለት ማስቀመጫ ማለት ነው። የሆነ ምግብን ሊሆን ይችላል፣ የሆነ ነገር እንደ ማስቀመጫ እንደ ስቶሬጅ ፓወርን ኢነርጂን እንደ ስቶር ለማድረግ ይጠቅማሉ። ዚስ ኦፈር ኤ ኮንቪኒየንት ዌይ ኦፍ ስቶሪንግ ካርቦሃይድሬት ዛት ዊል ኖት ኢንተርፌር ዊዝ ደ ሜታቦሊዝም ኦፍ ሴልስ። አያቸዋ ካርቦሃይድሬቶች ስቶር የሚሆኑበትን ቦታ ይፈጥርልናል፣ ከሌላ ሜታቦሊዝም ሌላ የሴል ሪያክሽን ወይንም ሌላ ሴል የሚሰራው ሪያክሽንን ሳይጋጭ ለብቻ ስቶር የሚደረግበት ቦታ ወይንም ካርቦሃይድሬቶችን ለብቻ ስቶር ለማድረግ የሚጠቅም ስቶሬጅ ለመፍጠር ይረዳል። እና እንደዚህ ስቶሬጅ ሞለኪውሎች እና አዘርሳር ስትራክቸራል ካርቦሃይድሬት። ሌሎቹ ደግሞ ፖሊሳካራይዶች ስትራክቸርን ቅርጽን የሚሰሩ ናቸው። አዘኔም ሰጀስት ዚስ ካርቦሃይድሬት አር ዩዝ ቱ ቢውልድ ስትራክቸር። ሳያቸዋ ቅርጽን ቢውልድ ለማድረግ ነው እነዚህ ካርቦሃይድሬቶች የሚጠቅሙት። እንደ ፕላንት ሴሎን ሊሆን ይችላል፣ የኢንሴክቶችን ኤግዞስኬለተን ውጫዊ የገጽታቸውን የኢንሴክቶችን ለመስራት ቢውልድ ለማድረግ ከቅርጽ ጋር የተያያዘ ነው። እና ስለዚህ ሁለት አይነት ፖሊሳካራይዶች ሁለት አይነት ይኖሩናል፣ ስቶሬጅ እና ስትራክቸራል ካርቦሃይድሬት። ካርቦሃይድሬቶችን በፖሊሳካራይዶች ውስጥ በምናይበት ጊዜ ስትራክቸራል ሊሆን ይችላል፣ ስቶሬጅ ሊሆኑ ይችላሉ። እና እዚህ ማክሮ ሞለኪውል በሚልበት ጊዜ ያው ማክሮ ቀጥታ ትርጉሙ ላርጅ እንደሆነ አይተናል። እና ስሙ እንደሚነግረን ቢግ ሞለኪውል ማለት ነው። ማክሮ ሞለኪውል ማለት ቢግ ሞለኪውል የምንላቸው እንደ ፕሮቲንስ፣ ስታርች፣ ሴሉሎስ፣ ግላይኮጂን፣ ዲኤንኤ። እና ፖሊመር የምንለው ደግሞ ኢዝ ኤ ላርጅ ሞለኪውል። ፖሊመር ላርጅ ሞለኪውል ነው። በት ኢት ኢዝ ኖት ጀስት ላርጅ። ላርጅ ብቻ ሳይሆን ግን ምንድን ነው የብዙ ሞኖመሮች ውጤት ነው። ፖሊመር ሞለኪውል ኢዝ ሜድ ፍሮም ሜኒ ስሞለር ዩዥዋሊ አይደንቲካል ሞለኪውልስ ኮልድ ሞኖመርስ። ተመሳሳይ ከሆኑ ከሞኖመሮች ነው ፖሊመር የሚሰራው። ፖሊመር ማክሮ ሞለኪውል ነው ወይም ላርጅ ሞለኪውል ነው። ከሱ በተጨማሪ ደግሞ አይደንቲካል የሆኑ ትናንሽ ብዙ ትናንሽ ተመሳሳይ የሆኑ ሞኖመሮች አንድ ላይ ሆነው የሚሰጡት ነው ፖሊመር የምንለው። እና ቢሳይድስ ቢንግ ማክሮ ሞለኪውልስ ስታርች፣ ግላይኮጂን፣ ሴሉሎስ ኤንድ ፕሮቲንስ አር ፖሊመርስ። ማክሮ ሞለኪውል ከመሆን በተጨማሪ እነዚህ አራቱ ወይንም እዚህ ጋር ያየናቸው ፖሊመሮችም ናቸው፣ ምክንያቱም ከተመሳሳይ ትናንሽ ሞኖመሮች ስለመጡ። ስታርች ኤንድ ግላይኮጂን አር ፖሊመርስ ኦፍ አልፋ ግሉኮስ። እና የስታርች እና የግላይኮጂን ሞኖመር ማን ነው ካልን አልፋ ግሉኮስ ነው። አልፋ ግሉኮሶች ብዙ ተመሳሳይ አልፋ ግሉኮሶች አንድ ላይ ሆነው የሰጧቸው ነው ስታርች እና ግላይኮጂን። ሴሉሎስ ኢዝ ኤ ፖሊመር ኦፍ ቤታ ግሉኮስ። ሴሉሎስ ደግሞ ከቤታ ግሉኮሶች የመጣ ነው ወይንም የሴሉሎስ ሞኖመር
beta glucose ነው and proteins are polymers of amino acids proteins ደግሞ የአሚኖ አሲድ polymers ወይንም polymers እንደሆኑ ነው የሚነግረን starch ምንድነው starch is not a single compound but a mixture of amylose and amylopectin starch single አይደለም ወይንም ብቻውን ያለ compound ሳይሆን የአሚሎስ እና የአሚሎፔክቲን የሚባሉ የሁለቱም ሚክስቸር ነው both are polymers of alpha glucose amylose amylopectin የአልፋ ግሉኮስ ፖሊመሮች ናቸው ነገር ግን but the arrangement of the alpha glucose monomers in these compounds is different የተለያዩ ሊሆኑ ይችላሉት amylose እና amylopectin ተመሳሳይ የአልፋ ግሉኮስ ፖሊመሮች ሆነው ነገር ግን የተለያየ ሊሆን ይችላል በአሬንጅመንት የአልፋ ግሉኮስ ውስጣቸው ላይ ያለው የአልፋ ግሉኮስ አቀማመጥ አሬንጅመንት ስለተቀየረ ነው የተለያየ ኮምፓውንድ ሊሆኑ የቻሉት አሚሎስን ስናይ is a linear molecule containing many hundreds of alpha glucose molecules joined by alpha 1,4 glycosidic bond አሚሎስ linear ነው ወይንም ቀጥ ያለ አይነት structure ነው ያለው እና ብዙ መቶ አልፋ ግሉኮሶች የተገናኙ ነው የተገናኙት በምን ቦንድ ነው በአልፋ 1,4 ግላይኮሲዲክ ቦንድ አልፋ 1,4 የተባለበት ያው አልፋ የተባለበት አልፋ ሞኖመሮች ናቸው የሚገናኙት ወይንም አልፋ ግሉኮስ ነው 1,4 ማለት አንድ ያንደኛው ካርበን የመጀመሪያው ካርበን ከሁለተኛው ሞኖመር አራተኛው ካርበን ጋር ያንደኛው ሞኖመር ወይንም ያንደኛው ሞኖሳካራይድ አንደኛ ካርበን ከሁለተኛው ሞኖሳካራይድ አራተኛ ካርበን ጋር ስለሚገናኝ ነው ይሄ አልፋ 1,4 ግላይኮሲዲክ ቦንድ ይባላል እና አሚሎስ ብዙ አልፋ ግሉኮሶች ከአልፋ 1,4 ግላይኮሲዲክ ቦንድ በመፍጠር በመገናኘት በዚህ ቦንድ በመገናኘት የሰጡት ነውና as it is being formed this long chain winds itself into a helix እና ይሄ ሲሰራ ይሄ ቦንድ ሲሰራ ምን ይሆናል ይሄ ረጅም ቦንድ በሚሰራበት ጊዜ ጠመዝማዛማ አይነት ስትራክቸር ይኖራል ሄሊክስ አይነት ነገር ይፈጥራል ይሄ አሚሎስ ያው ሊነር ነው ስትራክቸሩ ነገር ግን ረጅም ቦንድ በሚሰራበት ጊዜ ሄሊክስ አይነት ጠመዝማዛማ አይነት ስትራክቸር ይሰራል እና ሊንኬጅን አሚሎስ እዚህ ጋር መጣው እዚህ ጋውን አንዱ አልፋ ግሉኮስ አለ ወይንም አንዱ ሞኖሳካራይድ አለ ከሌላው ጋር እንደምታዩት ይገናኛል ሊነር የሆነ ነው ስትራክቸሩ እና እዚህ ጋር ያለው በዚህ አልፋ ግሉኮስ እና በዚህ አልፋ ግሉኮስ መሃል ያለው ይሄኛው ቦንድ አልፋ 1,4 ሊንኬጅ ይባላል ወይንም አልፋ 1,4 ግላይኮሲዲክ ቦንድ በማለት እንጠራዋለን እና ዋይ ስታርች ስቴንስ ብሉ ኦር ብላክ ኦር ብሉ ብላክ ዊዝ አዮዲን አዮዲን ሲጨመርበት ስታርች ላይ ብሉ ከለር ይሰጣል ወይንም ብሉ ብላክ ከለር ይሰጣል ወይንም ብላክ ከለር ይሰጣል ወደዛነት ይቀየራል ለምን እንደው ያንን ከለር የሚይዘው ስታርች ላይ አዮዲን በሚጨመርበት ጊዜ ዘ አሚሎስ ሞለኪዩል ዋይንድስ ኢትሰልፍ ኢንቱ ኤ ሄሊክስ ዌን ኢን ኮንታክት ዊዝ ዋተር ይሄ አሚሎስ ሞለኪዩል አሁን እንዳየነው ምንን ይሰራል ብለናል ጠመዝማዛ ይሆናል ውሃ ሲያገኘው ከውሃ ጋር ኮንታክት ሲያደርግ ጠመዝማዛ ስትራክቸር ሄሊክስ ስትራክቸር ይሰራል እና ያ ጠመዝማዛ ስትራክቸር ደግሞ ምን ያደርጋል this allows a reaction to occur between the starch and the iodine solution ይሄ መጠማዘዙ ለምን ይጠቅማል ስታርቹ ከምንጨምረው ከአዮዲን ሶሉሽን ጋር ሪአክሽን ውስጥ እንዲገባ ያደርገዋል እና rows of iodine atoms sit inside the amylose helix በዛ በጠመዝማዛ አሚሎስ ሄሊክስ ውስጥ ወይንም ዘ ጠመዝማዛው ወጣ ውስጥ ይሄ አዮዲን ሶሉሽኑ ገብቶ ይቀመጣል እና these changes the light absorbing properties of both ይሄ ደግሞ ምን ይቀየራል ምንን ይቀየራል የዛን light absorb የሚያደርገውን ባህሪ ይቀየራል እና so that the amylose iodine complex appears blue ምን ይመስላል ማለት ነው ይሄ አሚሎስ ከአዮዲን ጋር ያለው ሪአክሽን ሲሰራ ብሉ ይመስላል ማለት ነው ምክንያቱም ላይት አብዞርቪንግ ፕሮፐርቲውን ስለቀየረ ወደ ብሉነት ያደላልና ስታርችስ ኢን ዲፈረንት ፕላንትስ ሃቭ ዲፈረንት ፕሮፖርሽንስ ኦፍ አሚሎስ ኤንድ አሚሎፔክቲን እና
በተለያዩ እጽዋቶች ላይ ያው ስታርች ያለው በእጽዋቶች ላይ ነው። በተለያዩ እጽዋቶች ላይ ያለው ስታርች ውስጥ ያለው በተለያዩ እጽዋቶች ያው እጽዋቶች ውስጥ ስታርች አለ። ባለው ስታርቾች ውስጥ ያለው የአሚሎስ እና የአሚሎፔክቲን መጠን ፕሮፖርሽኑ ይለያያል። ለዛ ዚስ ሪዛልት ሲን ዲፍረንት ሼድስ ኦፍ ብሉ ብላክ ዊዝ ዘ አዮዲን ቴስት። እና ይሄ በተለያዩ ፕላንቶች ላይ አዮዲን ሶሉሽንን በምንጨምርበት ጊዜ የተለያየ ከለር የተለያየ ፕሮፖርሽን ያለው ከለር ብሉ ብላክ ከለር ነው የሚያመጣው። በአንዱ ላይ በጣም ዳርክ የሆነ ብሉ ብላክ ሊሆን ይችላል። በሌላ ፕላንት ስታርች ላይ ስንጨምር ደግሞ ፈታ ያለ ወይንም ፈካ ያለ ብሉ አይነት ከለር ልናገኝ እንችላለን። ይሄ በምን ምክንያት ነው? በአሚሎሱ እና አሚሎፔክቲኑ በተለያዩ ፕላንቶች ስታርች ውስጥ ያለው አሚሎስ እና አሚሎፔክቲኑ ፕሮፖርሽናቸው ስለሚለያይ ነው። እና ቢካውስ ኦንሊ ዘ አሚሎስ ሪያክትስ ዊዝ አዮዲን። ደግሞ ያን ከለር እንዲፈጠር የሚያደርገው ማን ነው? አሚሎሱ ነው ከአዮዲን ጋር ሪያክት የሚያደርገው። ያው እዚህ ጋር ከላይ እንዳየ ነው ሄሊክስ ስትራክቸሩን ይሰራና እዛ ሄሊክስ ስትራክቸር ውስጥ አዮዲኑ ይቀመጣል። የአዮዲኑ ከአሚሎስ ጋር ይገናኛል። እና እዚህ ስዕል ለማየት እንደምንሞክረው በዚህ ስትራክቸሩ ላይ አልፋ ግሉኮስ ሞለኪውል አለ፣ አሚሎስ ሄሊክስ አለ። እንደዚህ በዛ ገብቶ አዮዲኑ እንደዚህ አይነት ብሉ ብላክ የሆነ ስትራክቸር እንዲፈጠር ያደርጋል ስታርቹ በሚገባበት ጊዜ። እና አሚሎፔክቲን በምናይበት ጊዜ አሚሎፔክቲን ኦልሶ ሃዝ ሊነር ባክቦን ኦፍ አልፋ ግሉኮስ ሞለኪውልስ ጆይንድ ባይ አልፋ 1-4 ግላይኮሲዲክ ቦንድ። አሚሎስ ላይ እንዳየ ነው አሚሎስ ሊነር ስትራክቸር ነው ያለው። በአልፋ 1-4 ግላይኮሲዲክ ቦንድ የተገናኙ የሞኖመሮች ውጤት ነው አሚሎስን እንዳየ ነው። አሚሎፔክቲንም በተመሳሳይ ሊነር ባክቦን አለው። ያ ማለት የጀርባ አጥንቱ ወይንም መሃሉ እንዳለ ሊነር ሆኖ፣ ነገር ግን ከአሚሎስ ለየት የሚያደርገው ሳይድ ብራንቾች አሉት። መሃሉ ሊነር ባክቦን እንደ አሚሎስም በአልፋ ዋን ፎር ግላይኮሲዲክ ቦንድ የተሰራ ሆኖ ግን ብራንቾች አሉት። ይሄኛው በዛ በሊነር ባክቦኑ እንደ ቅርንጫፎች አሉት። እና ዚስ ኦከርስ አት ሰርቴን ፖይንትስ አሎንግ ዘ ቼን ዌን የግሉኮስ ሞለኪውልስ ፎርምስ አልፋ 1-6 ግላይኮሲዲክ ቦንድ ዊዝ አናዘር ግሉኮስ ሞለኪውል አስ ዌል አስ ዘ ዩዥዋል አልፋ 1-4 ግላይኮሲዲክ ቦንድ። እና እነዚህ ሳይድ ቼኖች ደግሞ ሳይድ ቼኑ የሚሰራው በምንድን ነው? አልፋ 1-6 ግላይኮሲዲክ ቦንድ ነው። ኖርማል ሊነር ስትራክቸሩ ባክቦኑ መሀሉ ያለው አልፋ 1-4 ግላይኮሲዲክ ቦንድ ሲሆን ሳይድ ቼኖቹ ደግሞ 1-6 ናቸው። 1-6 ግላይኮሲዲክ ቦንድ ነው የሚፈጥሩት። ያ ማለት የአንደኛው ሞኖሳከራይድ ካርበን ነምበር 1 ላይ ያለው ከሁለተኛው ካርበን ነምበር 6 ጋር ሲገናኝ እና ዚስ ሪዛልት ኢዝ አሚሎፔክቲን ሃቪንግ ኤ ብራንቺንግ ስትራክቸር አሾኒን። ስለዚህ ይሄ ምን አይነት አሚሎፔክቲን እንዲህ አይነት ብራንች ያለው ስትራክቸር እንዲኖረው ያደርጋል። አልፋ 1-4 ግላይኮሲዲክ ቦንድ አለ። እሱ ምንድን ነው? ሊነር ባክቦን። ይሄ ሊነር ባክቦኑ ዋናው የጀርባ አጥንቱ አልፋ 1-4 ግላይኮሲዲክ ቦንድ ሲሆን እንደዚህ ብራንች የሚሆኑት ከጎን መጥተው ብራንች የሚሆኑት ደግሞ ብራንቹን የሚሰሩት በምንድን ነው? አልፋ 1-6 ግላይኮሲዲክ ሊንኬጅ ነው ይሄ ብራንቹ የሚሰራው። እና ዘ ብራንች ኔቸር ኦፍ አሚሎፔክቲን ሚንስ ዛት ዜር አር ሜኒ ኢንድስ ቱ ዘ ሞለኪውልስ። ይሄ ብራንቺንግ ኔቸር የሚያሳየው የተለያዩ ኢንዶች እንዳሉ የተለያዩ ቅርንጫፎች የተለያዩ ጫፎች እንዲኖረው ያደርጋል። እና ዚስ አላውስ ቱ ቢ ኩክሊ ሃይድሮላይዝድ ባይ ኢንዛይምስ አክቲንግ አት ዘ ኢንድስ ኦፍ ዘ ቼንስ ቱ ሪሊዝ ግሉኮስ ፎር ሪስፒሬሽን። ይሄ ደግሞ የተለያዩ ብራንች መሆናቸው ለምን ይጠቅማል? በኢንዛይሞች ቶሎ ሃይድሮላይዝ እንዲሆን ወይንም ቶሎ እንዲበታተን እዚህ ጋር ተያይዞ የነበረው ቶሎ እንዲላቀቅ ያደርገዋል፣ ሃይድሮላይዝድ እንዲሆን ያደርገዋል በኢንዛይሞች። እና ቶሎ ሃይድሮላይዝ መሆኑ ደግሞ በሪስፓይሬሽን ጊዜ ኢነርጂ ሪሊዝ እንዲሆን እንዲለቀቅ ያስችላል። እና ለዚህ ነው ጥቅሙ ይሄ ብራንችድ መሆኑ
ብራንችር ሲሆን ቶሎ ብሎ ሃይድሮላይዝድ እንዲሆን ቶሎ እንዲሰባበር ከዛ ለሪአክሽን ሲያስፈልግ እንደ ሪስፓይሬሽን ሲያስፈልግ ኤነርጂን ቶሎ እንዲለቅ ያስችለዋል። እና ሃው ዘ ስትራክቸር ኦፍ ስታርችስ ሲዩትድ ቱ ኢትስ ፋንክሽን እና የስታርች ስትራክቸሩ እንዴት ነው ከስራው ጋር የሚሄደው የሚለውን ስናይ ስታርችስ ኤ ፕላንት ስቶሬጅ ካርቦሃይድሬት ቦዝ አሚሎስ ኤንድ አሚሎፔክቲን አር ኮምፓክት ሞለኪውልስ። ስታርች ውስጥ ምን እንዳለ አይተናል፣ አሚሎስ እና አሚሎፔክቲን እንዳለ አይተናል። እነዚህ ሁለቱ ኮምፓክት ናቸው። ኮምፓክት ማለት የመጠቅጠቅ ባህሪ ማለት ነው። በትንሽ ቦታ ብዙ ነገር የማያስ ኮምፓክት የሚለውን ያ ማለት ሜኒ አልፋ ግሉኮስ ሞለኪውልስ ካን ቢ ስቶርድ ኢን ስሞል ስፔስ። አያችዋ ብዙ አልፋ ግሉኮስ ሞለኪውሎች በትንሽ ስፔስ ተጠቅጥቀው ይቀመጣሉ። ብዛታቸው ብዙ ነው ግን በትንሽ ስፔስ ዊዛውት አፌክቲንግ ሴል ሜታቦሊዝም ሌላ የሴል ሪአክሽኖችን አፌክት ሳያደርግ እዛ ፕላንት ውስጥ የሚካሄዱትን ሌሎች ሪአክሽኖች አፌክት እንዳያደርግ ያስችላሉ እነዚህ ደግሞ። ስለዚህ አንደኛው ጥቅም ይሄ ነው። ኮምፓክት በትንሽ ቦታ ብዙ ግሉኮስ ሞለኪውሎችን ለመያዝ ይሄ እንዲሆን ያስቻለው ምንድን ነው? የአሚሎስ እና የአሚሎፔክቲን ኮምፓክት ባህሪ ነው። እና ቦዝ አሚሎስ ኤንድ አሚሎፔክቲን አር ኢንሶሉብል፣ ሁለቱም የማይሟሙ ናቸው። ያ ማለት ኢፍ ሶሉብል ግሉኮስ ዌር ስቶርድ ኢንስቴድ ኦፍ ፈርስት ቢንግ ኮንቨርትድ ቱ ስታርች it would draw water by osmosis from neighboring cells and from organelles within the cell. ሶሉብል የሚሆኑ ከሆነ ወይንም ሶሉብል ግሉኮሶችን ስቶር የምናደርግ ከሆነ አሁን ስታርች ምንድን ነው? ስቶሬጅ ካርቦሃይድሬት ነው። ካርቦሃይድሬቶችን ስቶር ለማድረግ ነው። ነገር ግን በዛ ፈንታ ሶሉብል ግሉኮሶች ስቶርድ የሚሆኑ ከሆነ አሁን ምንድን ነው የሚሆኑት? ሶሉብል ከሆኑ ውሃን ከሌላ ሴል አጠገባቸው ካለ ሴል ይስባሉ። ምክንያቱም የሚሟሟ እስከሆነ ድረስ ውሃን ይፈልጋል ማለት ነው። ሶሉብል የሚሆን ከሆነ ውሃን ይፈልጋል። ውሃ ደግሞ በኦስሞሲስ ወደዛ ግሉኮሱ ወደ በዛበት ይመጣል። ከዛ በኋላ አጠገቡ ያለውን የሌላውን ሴል ሪያክሽን ከሌላው ሴል ዋተርን እየወሰደ ሌላውን ሴል ሪያክሽን ሊያዛባ አፌክት ሊያደርግ ነው። ስለዚህ ኢንሶሉብል ስታርች ፕሮዲውስስ ነን ኦፍ ዚስ ኢፌክትስ። ስታርች በባህሪው ኢንሶሉብል ስለሆነ ወይንም አሚሎስ እና አሚሎፔክቲን ኢንሶሉብል ስለሆኑ ይሄንን ኢፌክት እንዳይኖር ወይንም ይሄ ኢፌክት እንዳይፈጠር ያደርጋሉ። አጠገባቸው ካለ ሴል ውሃ አይወስዱም እና አፌክት አያደርጉም አጠገባቸው ያለውን ሴል። ስለዚህ ኢንሶሉብል መሆናቸው ጥቅሙ ይሄ ነው። እና ኢን አዲሽን ቢካውስ አሚሎስ ኤንድ አሚሎፔክቲን አር ኢንሶሉብል ዘ ሞለኪውልስ ካኖት ሙቭ አውት ኦፍ ሴልስ they remain in storage organs. Insoluble ስለሆኑ አሚሎስ እና አሚሎፔክቲን የማይሟሙ ስለሆኑ ምን አይሆኑም? ካሉበት ሴል አይወጡም። ካሉበት ቦታ አይወጡም፣ አይንቀሳቀሱም። ባሉበት ቦታ ስቶሬጅ ባሉበት ስቶሬጅ ኦርጋን ውስጥ ይቆያሉ፣ ይቀመጣሉ። The branch in nature of amylopectin means that there are many ends to the molecule. የብራንችድ አሚሎፔክቲን ሲሆን ምን አለው? ብራንችድ ኢንዶች አሉት ወይንም ቅርንጫፎች አሉት። እና therefore starch can be quickly hydrolyzed by enzymes acting at the ends of the chains to release glucose for respiration. ስለዚህ እነዚህ ብራንቾች ሲኖሩት ለምንድን ነው ይሄ ብራንቾቹ ጥቅማቸው? ቶሎ ሃይድሮላይዝድ እንዲሆን ወይንም በውሃ ቶሎ እንዲሰባበር ነው ጥቅሙ። እና ወይንም በኢንዛይሞች ያንን መጣው የሚሰባብሩ ኢንዛይሞች አሉ፣ ቶሎ ይሰባበራል። ያ ደግሞ ለሪስፓይሬሽን ግሉኮስ በሚያስፈልግበት ጊዜ ሪሊዝድ እንዲሆን ያስችላል። እና እዚህ ጋር ሶሉብል የሚለው ከሃይድሮላይሲስ ጋር እንዳይጋጭባችሁ፣ ሶሉብል መሟሟት ሲሆን ሃይድሮላይዝድ ደግሞ በውሃ መስበር እንደማለት ነው ወይንም መሰባበር እንደማለት ነው። ያሉትን ግሉኮስ ሞኖመሮች መለያየት ግላይኮጂን ኢዝ ኤ ስቶሬጅ ካርቦሃይድሬት ኢን አኒማል ሴልስ። ግላይኮጂን ደግሞ ስቶሬጅ በአኒማል ሴል ላይ ነው ስቶሬጅ። እንትን ስታርችን ስናይ በፕላንት ሴል ላይ ነው
በፕላንስ ላይ የምንጠቀመው የስቶሬጅ ካርቦሃይድሬት ሲሆን ይህም ግላይኮጂንም ካርቦሃይድሬት ነው እንደ ስቶሬጅ ወይንም እንደ ማስቀመጫ የሚያገለግል ነው በአኒማል ሴል ላይ ነው ይሄኛው ደግሞ እና it has a similar structure to that of amylopectin ከአሚሎፔክቲን ጋር ተመሳሳይ structure ነው ያለው ግላይኮጂን but there are more alpha 16 links ነገር ግን የበለጠ አልፋ 16 ሊንኮች አሉት ያው አሚሎፔክቲንም እንደምናውቀው አልፋ 16 ሊንኮች ወይንም ግላይኮሲዲክ ቦንዶች አሉት እና ይሄ ደግሞ የበለጠ አልፋ 16 ሊንኮች አሉት እና making it much more highly branched ይሄ ደግሞ ምን ያደርጋል በጣም የተከፋፈለ ወይንም የቅርንጫፎች በጣም እንዲኖሩት ያደርጋል branched ያደርጋል because of this it can be hydrolyzed even more quickly to release glucose from respiration ይሄ branch መሆኑ ጥቅሙ ምንድነው ብለናል ቶሎ በrespiration ጊዜ ግሉኮስን ቶሎ እንዲለቅ quickly እንዲለቅ ነው የሚያስችለው ቶሎ hydrolyzed እንዲሆን በኤንዛይሞች ነው ብለናል this is important because animals have higher metabolic rate than plants and need to release energy more quickly to drive their metabolic process እና ይሄ ቶ ሃይሊ ብራንችድ መሆኑና ሃይሊ ብራንችድ ስለሆነ ደግሞ ቶሎ ቶሎ ግሉኮስን ወዲያው ሃይድሮላይዝድ መሆኑ ጥቅሙ ምንድነው? አኒማሎች ከፕላንቶች የበለጠ ምን ያረጋሉ? ሜታቦሊክ ሬት አላቸው። ፍጥነት ያለው ሜታቦሊክ ሬት። ለሲላቸው የተለያየ ስራ ይሰራሉ ውስጣቸው ላይ። ስለዚህ ለዛ ለሜታቦሊክ ፕሮሰስ ደግሞ ብዙ ኢነርጂ ያስፈልጋል። አኒማሎች ብዙ ኢነርጂ ስለሚፈልጉ ሴሎች ውስጥ ብዙ ኢነርጂ ስለሚያስፈልግ ያን ሁላ ኢነርጂ ለማሟላት ቶሎ ቶሎ ምን ይሆናል ብሮከን ይሆናል ሃይድሮላይዝድ ይሆናል ማለት ነው ስለዚህ ለዛ ነው የበለጠ ብራንች የሆነበት ምክንያት ግላይኮጂን ላይ አልፋ 16 ሊንኮች ይበዛሉ ሴሉሎስን ስናይ ደግሞ ኢዝ ኤ ፖሊመር ኦፍ ቤታ ግሉኮስ ሞለኪል ጆይን ባይ beta 14 glycosidic bonds formed by condensation reaction cellulose-ን ስናይ ደግሞ የbeta glucose polymer ነው starch-ን ስናይ የalpha ነው starch ውስጥ ያሉት amylose-ም amylopectin-ም የalpha glucose polymers ናቸው cellulose ሲሆን ግን beta ነው እና however because of the different positions of hydrogen and hydroxide group on carbon atom 1 compared to alpha glucose every other glucose unit in the chain is upside down አሁን alpha glucose-ን ከbeta glucose የሚያለያየው ምንድነው የhydroxide position ነው ብለናል alpha glucose-ዎች hydroxide molecule-ው እንደዚህ ከታች ሲሆን beta glucose ላይ ደግሞ hydroxide group-ው ከላይ እንደሚሆን አይተናል እና ያ ስትራክቸር ስላለው የተለያዩ ሞኖሞሮች ሲገናኙ ምንድነው አፕሳይድ ዳውን ስትራክቸር ነው የሚሰጠው እዚህ ጋር ሞኖሳካራይድ አለ በዚህኛው ደግሞ ተገልብጧል እዚህ ጋር CH2 OH-ን ስታዩ እዚህ ጋር ከታች ሆኗል እዚህ ከላይ ሆኗል እዚህ ከታች ሆኗል ምንድነው እየተገለባበጠ ነው የሚሄደው አንዴ ወደ ላይ አንዴ ወደ ታች አንዴ ወደ ላይ አንዴ ወደ ታች አፕሳይድ ዳውን የሆነ ስትራክቸር ነው የሚኖረው ሴሉሎስ ላይ እና ያለው ቦንድም ሴሉሎስ ቤታ 1,4 glycosidic linkage ነው በመሃላቸው ያለው ሜኑ ሴሉሎስ ሞለኪውልስ ላይ ሳይድ ባይ ሳይድ ኤንድ ሃይድሮጂን ቦንድ ቱ ኢች አዘር ሴሉሎስ አብዛኞቹ ሴሉሎስ ሞለኪውሎች ሳይድ ባይ ሳይድ ነው የሚገናኙት እና ሃይድሮጂን ቦንድ አለ በመሃላቸው ላይ this results in formation of cellulose microfibrils microfibrils እንዲፈጠር ያደርጋል ይሄ ሳይድ ባይ ሳይድ መገናኘታቸውና ሃይድሮጂን ቦንድ አላቸው ወስጣቸው ይሄ ደግሞ ማይክሮፋይብሪሎች ወይንም እንደ ቃጫ አይነት ስትራክቸር እንዲኖር ያስችላል እና many of these microfibrils bond together to form bigger fibers or fibrils ትላልቅ ፋይበሮችን እንዲሰሩ ያደርጋል ማለት ነው ይሄ የማይክሮፋይብሪልs ድምር ውጤት ወይንም አንድ ላይ መሆን እዚህ ጋር ስናይ ፋይብሪልሶች አሉ እና እዚህ ጋር አንድ ሲሆኑ እንደዚህ አይነት የገመድ አይነት የቃንጫ አይነት ስትራክቸር እንዲይዝ ያደርጋል እና ይሄ ደግሞ ምን ያደርጋል which make up the structure of cell wall
የሴልዎልን ስትራክቸር ይሰራል ማለት ነው። ይሄ ማይክሮፋይብሪሎች መኖራቸው እዚ ስትራክቸራቸውን ስናይ የሴልዎልን አጭም ቦታ ሁን በማይክሮስኮፕ በምናይበት ጊዜ ይሄን አይነት ስዕል ነው የሚሰጠን። እንደዚህ ገመድ የሚመስሉ ነገሮች እንደ ቃጫ የሚመስሉ ነገሮች ፋይበሮች አሉትና ይሄ ምንድነው? ብዙ ሴሉሎስ ሞለኪውሎች ሳይድ ባይ ሳይድ ስለሆኑና ሃይድሮጂን ቦንድ ውስጣቸው ላይ መኖራቸው ነው ይሄ ማይክሮፋይበር እንዲፈጠር ያስቻለው። እና ቤታ ግሉኮስ እዚህ ጋር እንደምናየው በመሃላቸው ምን አለ? ሃይድሮጂን ቦንድ አለ አያችሁ? እና እነዚህ ሲገናኙ ግሉኮሶች ቤታ ግሉኮሶች የሚገናኙበት እንደዚህ ላይን በምናይበት ጊዜ በመሃላቸው በሃይድሮጂን ቦንድ ነው የሚገናኙት። እነዚህ ያው ብዙ ቤታ ግሉኮሶች ሲገናኙ እንደ አይነት ገመድ አይነት ስትራክቸር ፋይበር አይነት ስትራክቸር ይሰጣሉ። እና ያን ነው ማለት ነው ይሄ የፕላንት ሴል ስትራክቸሩን የሚሰራው። ስለዚህ ሴሉሎስ የፕላንትን ስትራክቸር የፕላንትን ሴል ዎል ስትራክቸር ነው የሚሰራው። እና how the structure of cellulosis suited to its function ከፋንክሽኑ ጋር እንዴት ነው ማች የሚያደርገው? the cellulose molecule is unbranched የሴሉሎስ ሞለኪውል አምብራንች ነው ብራንች የለው ለክ እንደ አሚሎስ አሚሎፔክቲን ብራንች አለው ግላይኮጂን ብራንች አለው ሴሉሎስ ብራንች የለው። ዚስ አላውስ ሃይድሮጂን ቦንዲንግ ኢን ዘ ፎርሜሽን ኦፍ ማይክሮፋይብሪልስ ብራንች ስለሌለው ይሄ ምን እንዲሆን ያደርጋል? ሃይድሮጂን ቦንዲንግ እንዲኖር ያደርጋል። ይሄ ሲኖረው ደግሞ ማይክሮፋይብሪልሶች እንዲፈጠሩ ያደርጋል። እና ኢፍ ኢት ዌር ብራንችድ ማይክሮፋይብሪልስ ኩድ ኖት ፎርም ብራንችድ ቢሆን ኖሮ ማይክሮፋይብሪልሶች ላይፈጠሩ ይችል ነበር እዚህ ሴሉሎስ ላይ። እና it is the fibrous nature of cellulose that gives the cell walls their strengths ጥንካሬ ሴል ዎል ጠንካራ እንዲኖር ይሄ fibrous nature ነው ወይንም ይሄ ገመድ አይነት ስትራክቸር መኖሩ ነው ጠንካራ እንዲሆን የሚያደርገው ሴል ዎልን። but also gives them some flexibility በተጨማሪም ከጥንካሬ በተጨማሪም ፍሌክሲቢሊቲ ይሰጣል። ፍሌክሲብል የመሆን የመንቀሳቀስ ወደ ላይ ወደ ታች የመለጠጥ አይነት ነገር ፍሌክሲብል ፍሪ እንዲሆን ያደርገዋል ማለት ነው። ስለዚህ ይሄ ፋይብረስ ኔቸር ምን ያደርገዋል? ስትሪንግስ እና ፍሌክሲቢሊቲ ይሰጣል። ለማን? ለሴል ዎል ምን መሆኑ? የፋይበር ኔቸር መኖሩ የገመድ ኔቸር መኖሩ ለዚህ ለ ሴል ዎል ለፕላንት ሴል ዎል እነዚህን ባህሪያት ስትሪንግስ እና ፍሌክሲቢሊቲን ይሰጣሉ።